Ünge, Ünge, Ünge. Vadi, Vadi, Vay. Vadi. Mendino. Zari gene. Mayo mendino. Mendino metevo. Ndi? Ala yemen. የምን ምንድን ነው አለ ለለ ለምን አትነግሪኝ ዘነብ ነው ታታ ዋ የምን ዘነብ ነው የምትለው እቺ የኔቱ ዋ ስንት ጊዜዋ ነው ከጠፋች አረ ይለተኩልበት ሁሉ ዋ ተው እንጂ አንተ ወንዲ ህልሙ ነው አበ ነው እንዴ ስቃሽ ነው እንዴ አደረው አረ እኔ እውነቴን ነው ጓዴ ምን ሆነ ነው ታያዩሃት ወንዝ ስትገባ ዋ አረ ተውማ አንተ እንዴ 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 አይነት ወጌ ይቅርብ ሲባቷን በለ እንዴ አሁን አክል ነው ግን ጓዴ እንደው እንደ ድሮ ተወደይ በለ ስነግርህ አሁን አክል ነው ምን ሀል ኦራ እንደ ድሮ ግን እኮ እንዴት እንዴት አንተ እንዴት ነው በስንት ጊዜዋ ከየት ትመጣለህ ያው አጥቶ ወንዝ ልትቀሪ አይሆን እንትን እንዴ አርጋ ሲወላዲቷን በለ ይሁን ወላዲ አሁን አክል ነው የሰነገረ አንተ እኮ እንዴ አይሽ እየናዚ አረ ተፈተዘትየበገያ የትዲያ ነው ምን ዋበላሽ ብዬ የማልቶ ጅብን የወሰረሽ ብዬ አንቺ ረምታ አላኝ ምን ልኛኝ ከሷ ሌላ አልሻም ብዬ አረድልየ አረድልየ እናት እንዴ እውነት አንቺ እንዴት እንደናፈቅሽ እንዴ ቦግም የሚገለጥ አይደለም በተግባሪ ደሞ ሮ እንጂ ደሞ ጠፍት ስትይ እንኳን አንነግሪኝ የት እንዳለሽ እንኳን እኔ አልጠየቅኩ ሰው አለ እንዴ እኔ ዝምዮን አረ አተው አንተማ ተው እንዶ ሰፈሬን እያወቅም አይደል እንዴ መታ ያልጠየቀኝ ዋን የአባትሽ ከለከሉ ጊዜ እንጂ ወዴዛ ደግሞ ጓዴ እንኳን የሰፈሩ ሰው እንኳን የለችም አይደል የሚለኝ አባትሽ ምን እንዳስፈራሯቸው ምኑን አውቄ ብለሽ ነው አረ አባቴ ደግሞ ምን አለ እንዴም ብለ ድስኩሩን አትደስኩር እንግዲህ ዋ እንዴም ብለ ሊያጠፋ አንተ አንዳን ይዘን ይጠፋ ዋ አንቺ ካንቺ ሌላ አረ አረ ጓዴ መጠየቅ ትቻለሽ አንቺ ካንቺ ሌላ አልሻም ብዬ አይደለም እንዴ ስንት ጊዜ አያ እታቴ እንኳን አንዷን ያስተለኝ እምቢ ብዬ ካንቺ ውጭ ብዬ ትራድል የኔስ ባንተ ናቆስ ቃጠም የከረም ዋ እኔስ ቢሆን በየነሽማ እጁና እንውጣና እንደው ጥግ ይዘን የልብ የልባችን ነው አጋለ አዎ አወይናንተ እንዴ ከመቼው ደግሞ ገጠማችሁ ጓዴ እንዴ ሳስበኝ የለም እንዴ የመጣው አንቺ ዘነብ እንዴ ነህ ገና ነህ ወይ
እኔ እኮ ሳይሽ እንጆ አብራህ ሁሉ ክፍፍል ነው ያለው እንጆ እኮ ለመንገር እኮ እየተርበተበት ምን እያረጋችሁ ነው አሁን እኔን መጣ ስንል ነው የመጣው ኑ እንጂ ኑ ኑ እሺ ወዲያ ዘውና ነኝ እሺ አሁን እንግዲህ ያው ያሰጧት አትከልታለች እሷን ተክላ እሷን ልታጠጣ ውሃ ስቀዲያ ነው የደረስኩት አንተ እንደው ጥሎልኝ እንጂ እግዚአብሔር ምን ውጣይ ነበር አንተ ባኑ እንዴ ነህ እንዴው ቆንጆ አይ እንዴው አጁ እንዴ ነህ አረ እንዴው ነህ እንዴ ነህ እንዴ ነህ እንዴው አገኘሁት እንዴ አይ እንዴው እኮ ሳይሽ እንዴው ድንግጥ አልኩና አረ እንዴ ነህ አረ እንዴው ገርስ እንዴው አይ አይ እናንተ ነገር ለበከለ እንዴ? ወ እኔ ችግር የለም። አንዶ ጀርባ ይደረስበት ነገር ያሳከከናል። እንዴው እንጀነሽ ባክህ እንጂኑ ናፍቆትስ እንዴት አረጋችሁ? ወ የ ጓዲ አንተ ያለ እንዴው አካላት የመሻገኛት ነበር አንተ ባነር ነው። አይ እሱ እኔ እኮ እንዴው ሆዳው ሁሉ እሱ ሲያንጎራጉር ሰማሁት። አንቺ ደግሞ ከየ ያበለው ትዋለሽ ይማን ነው እኮ ብየኩ ነው ድንግጫ ታአለ እኔ ብሪግ ብያታለሁ እሷ ነው ዋ የድምጧ ካልተቀየረም እንዴው አይደል እኔ እኮ በቃ እንዴ ነው እኮ የሚለው ድምጧ ደግሞ ዋ አሬ ሰሪያ ይሮና ጎራጎረ ነው አይጠቀመኝ በል እኮ ነው ሀዲያስ ታዋላ እኮ ነው እኔ እጀ ጓዲ እንዴ ነው በየሰነግረው አላመነኝም ጆሮውንስ ድምጻ መስሎኝ ያን ያታስታውስልኝ አራ አታው አንተ ተው ድምጽሽን ሰምቻ ነው ጀመርክ እንዴ አንተ ድምጽሽን ሰምቻ አይደል እንዴ አይደል አይደል ከዛ ወዲያ አይደል እንዴ ከድምጽሽ በኋላ እንደው ጣጋ ብላን እንደው ልብለብ ለልብ ስንተያየ አንድ መሆናችን ያወቀ አይ አይ እንዴ የው ጀመርክ እኮ አንተ እየነ ተረገረ እንዴ አወንዴ እንዴ ወይ ዋ ወጀራለ ሌላ ነገር አንተ ደሞ ያላሰብነው ለምን ታስባለና ያንተ እኮ ነገር እኮ ወይ እሱን ሳላሰብን ማን ጫታ ይዘን መቼ እሱን አሰብን አንተ አይዮ ይሁን እስኪ እና እንጂናቸው ቤተ ደና ናቸው ወይ ደና ናቸው እንዴ ምንም አይሉ እንጂናቸው እንዴ ቤተ ነታተይስ ነባየ ዲያና ናቸው እንደው ምን ይሁን ለከፍ ይሁን ምን ይሁን እንደው እቺን ሰሞን እንደው ያማቸዋል እንዴው እንጂ ነው ጸበሏን ምንዋን ምያለም ያለው ምን ነው እንደው እንጃ በቃ ህመም እየተሰማኝ ጸበል ይደሽ ነው እንዴ እሳቸውን ይዘሽ ይደሽ ነው እንዴ ተፈሽ አኔ ሳልልኩም እንደው የቤቱ ስራ ይዞኝ እንጂ እኔ ሳልልኩም ግን እንደው ያማቸዋል ማይሶጣም ከምየት እኮ እንደው ብቻን ሲኮን እኮ አይ እንደው እናንተስ ቤተሰቦች እንዴ እናቸው ዋ እኔማ ምን ይሆናል ብለሽ ነው እኔ ነኝ እንጂ አንቺን አጥቼ ከያከየ ስለነበሩ ሁሉ እኔ እኮ ባገኘኝ ቁጥር አካላት የናጣሁ ነው የሚለኝ ሄት ነው እንዴ አፋልገኝ ነው የሚለኝ እኔ እንዴው ዛሬ እንዴው ስትገኝ እኮ አየት ከዛ እንዴ ብሶት እኮ ተገላገልኩ እንዴ ወትሮውንስ የሷን አፍቆት መስሎ እንዴን የሚያረጋኝ ያንተ ነገር አንቺ እንዴ እንደዚህ ስብከነከንም አይደለም ወይ እንዴ ተፈተስቲ በጊዜ ወየተ አገረ ቀለቀ የለቀቅሽ መስሎኝ ነው እንጂ እኔ ማልፈለኩበት ቦታ ላይ ጓዲ አንተስ ቢሆን ያረጋጥንበት ቦታ ማ ያለ አይ አይ እውነት ነው ፈለግነ ግን ያው የእግዚአብሔር ስራ ስለሆነ የእግዚአብሔር ጊዜ ነው ምንገናኘው እግዚአብሔር ሲፈቅድ ነውና ያው ተገናኘ አዎ አይ እንዴ እንዳይጠሩኝ ቢሄድ ይሻላል ሸላካታው አይ ዋቀድች የመጣው ብየም ስለመጣው እንዶ ቢሄድ ይሻላል አረ እንዴ እኔ ለሄድላችሁና ትንሽ ወጉንጅ አረ ምን ብንጩ አሸጋ ነበር እንግዲህ ከተቆጣት መችስ ደሞ አሟቸዋል አያቱ አሟቸዋል ንሽ እንግዲህ ትኩሱንም ትኩስ ስጧቸው ወዲ ብርዳ ያገኛቸው እሺ እንግዲህ እንገናኛለን ጓደኛ እስኪ የና ሳምብጅ እስኪ የና አርፍጅ እስኪ እንዴ ዲሃሪ ማራቾ እስኪ ቻው አይ እንዴ
ከተለያየን ቆየን እኮ ቆየ ደሞ ገፍተር እንዳናረጋት አው እዚች አው እስኪ እንዴው እዛ ደግሞ የከብቶቹ እንትነ ቀለብ ደግሞ እንዴው ወንዙ ይዞታል ይሄው ዘንድሮ ክረምት ደግሞ ተናንቆ ይዞታል እንዴው ያቺን ድንጋይዋን ወዴ ጠግላ አርጋት ብያልኩ ነበርና እስኪ ያቺን ካንካባ ተብላሉ እስኪ እንዴው ጣጋ እንዴው ወዴ አበለም አመልክቱ ሀ ሹቦ ምናምን ይደረግበት ይሻላል ሹቦ ነው የሚሻለ ባለፈው ራሱ ይያላል ነበር እንዴ ወዴ ከተማ የሚየር ሰው ጠፍቶ ነው ሹቦ ነው የሚሻለው አው የሚከላከለው ሹቦ ነው አው እንደዚህ ያሉን እስኪ እንግዲህ እዛ እንሄድና እንተነላለን ይሻላል እሺ እንግዲህ ከተሻለ እንሞክር እስኪ እሺ አው እና አንተ ሞላይላል አይደለም እንዴ ዘንድሮ እነዛ የሚናገሩት ነገር አልሰምተም ለይዶ አለኝ እና አሉ ዘንድሮ ክረምቱ ኃይለኛ ነው አሉ እንዴ ወዲያፋፍ ያላችሁት ወዲ ማልገባ ወር ወንዶ ያቹን ለቀቁ ያሉ ነው አሉ እኛም ቂያችን እንዴት ነው ምን ለቀ ብዬ ነው እኔም እንዴት ሆናል እና እንግዲህ እንዴ አንዷ አንተ እስከሆነ አይበቃንም እንዴ እንግዲህ አይ እኔ እንጆው እኮ እንትን ከምንለው እኮ ብዬ ነው አሁን እኮ እዛው ሄደን አመልክተን ተቀበሉም ከንቱንም አሁን ብና አጣ ነው የሚሻለው በሽቡ ቢታጠር ነው እንጂ ይሄ እኮ የሚገፋ ማለት አይደለም ይሄንን እንደዚህ በሽቡ አው እሱ ነው የሚሻለው እንዴ ደግም ደግም ነው እንደዚያ ነው በቃ ወዲ እንዴ ወደዛ ወይ ነው እንደዛ ነው የሚሻለው እስከሆነ ደከም ወይ ያን ሄድና ትንሽ አረፍ እንበል አው ያ ታቴም እንግዲህ እንጀራም መልጋግረች አዚት አልጣልኩም እንብላ ያ ታቴ ለሄድና እንበላም እንዴ ያለውን እንዴ ቆራሩ ነው ሆነች ቁራሽ እንትን ነገር ይዛለው ትንሽ ይዛል እንዴ ዋ ታተ እየሰራችሁ ነው ትንሽ ትንሽ ቪዲዮ ማንገዲ እሺ አረፈላለሁ ልስ እንዶ እንዶ ዝም ብዬ ነው እኮ ወ እንዴ አንተ የሚቀመስ ካለ ደግሞ ምን ያለው መቀመስ ነው እንግዲህ ኋላስ ወ እሷት ይደፋል ወ ግን ማስቸገርኳን ነበረብኝ ግን እስኪ አፋር ይሁን ወ እሺ አፋር እስኪ ሳይዱ አምላካሪ ለዚህ ባርክ ያለመደብን ሳባርክ መብላት ወ እንዴ ወ እንግዲህ ሸጋ ነው እንዴ ሲያው ያርግልን ዮ ማራዲል አንተ እንዲ አይ ሸጋ ነው አንተ አይ ምንም አይልም ዮ እንደው አንተ ያቺን ጠሏን ስታመጣም ነበር እንዴ እንደው አንተ እሱን ተታለልኩልህ ጓዴ እንዲው ማታ ብቅ በል ዮ እሱማ ምን ይቀርና አዎ እሱ አይቀርም እሱ ያው ቀራዲው ምንም አይጠፋም አዎ እዛ ብቅ በልና እስኪ እሺ እሺ አንይ እኮ እንዴት እንደረሳሁት ራሱ ነው እንትንሽ ቦነች እንትን ነገር ያዛርጌ እንዴው ለጓዴ ማ ነበር እንዴው ብቅ በል በቃ ማታ ያቺኛዋ ነበር የሸጋ ከዚህስ ያቺኛዋ የማይከፋም ነገሩ ግን ያቺኛዋ ወ አይ አመጣውቶ እሷ ነበረች ዘነብን ግን ነሽ ዘነበ ዋ እናበለ የመቸው ዋ ቆያ አይደለም እንዴ ከሸኛ አይ እንዴው ቅድም ይሁን እንዴው ትንሽ ዋ ፈርግ እንኳን ሳንላ ዋ ሷኮ ወዴ ቤት አይደለም እንዴ አው እሱ ወዴ ቤት ነው ሄደችው ዋ ደሞ እኔ ማይከፋኝም ነበር አፋ ላይ ተታረክ አይከፋኝም ነበር ግን ያው አብየት ስላይዴች እንደዋ እጂ በላስቲ እሺ እንዴ ታይጆ አንተ በላይ እስኪ ብላ እሺ ዋ እንዴ ዲሙ አንተ ወሯ የስንዴ ብቻ አይመስለኝም ሌላ ነገር አለ እንዴ አንተ አው እንዴ የስላለ ያው
ከሳችም ጋር እንደዚህ የምንድነው የሚሉት የዱቄት አለ ያረጉበታል ፈርኖ ፈርኖ አማንተ ሱማ ያለ ይመስላል ለአኖ ለካ የሚጣፍጠው ብል እንዴ ፈጋ ነው ወ እንዴ ማራዲል ማር አያና ታቆም ማርሲ ወርጥ እንዲያመጣ ዋ አቋ እንዲያመጣ አይደል ያያማር ያያማር በዚህ በተለው ሁራ በያ ኦ ዋላስ ጣፋጭ ነው አይጃ አይ እንደው ሽቦና መጥቶ እንደው ቢያረጉልን ሽጋ ነበር ሽጋ ነበር አሁን ኮብቶቹም የሚበሉት እንዲዋታቸው የሚያረጉት እኮ አያጡ ከጊዜ ጊዜ እንዲው ካመታመት እየተበላ ነው እሱስ አዎ መሬቱም ይው በቃ አዎ አንዳንድ ጊዜ እኮ ቀበሌ መደኑን አጥፍጥፉብን ይላሉ ወይ ዋላዚ ሲጨፈጨፍ ጥሩ አይደለም ይላሉ አሁን ኮንዝ ዳር ደኖች ቢተከሉ መሬቱ አይሻልም አጨፍጭፉ እያሉ የሚያጉት እነሱ ሲሸረሸር ዝም የሚሉ ሽቦውንስ መች አቅርበውልን ጠይቁ ጠይቁ ይላሉ ስንጠይቃቸው መ ያቀርቡን አይ ቶማሱ እንደው ዝም ብለው ነው እንደው ሞላይ ርግ ዝም ብለው እንትን የሚሉ መየ ከጉዳይ ይሉንና አይ እውነት ነው እሱስ ረስተውናል እንዲሁ እግዚአብሔር ብቻ ይርሳን እንጂ ዋ ዋናው እሱ እስከ እግዚአብሔር ብቻ ከዛሬ እሱ አይደል እንዴ ያዘ እንጂ ሰውን ማጥቶ አይ አዎ እየበላ እሺ እሺ እየበላው ብላ ዋ እኔ እኮ በጣም በላው እኔ ራስ ማሽ በላ እንዴ ከዚህ ከዚህ ጋር ግንጁ አይ ወራ እኔ እኮ እንትን እንዳለ ነው እንዴ እንግዲህ ተው ወራ ከፋርግ ተው ዛለረኝ አይ ከፋርግ ለፋርግ እሺ አንተ ምንድነው ወይ ወራ ዝንጁ አይሽ እኔ እኮ ሳይ እኮ ይበላ አይደለም አገሬ አረክብኝ እንኳን ተው አረጉስ ጓጂ ምን ነው ወንድም ጥላ ያው ማለም የለው እሱ አዎ እንግዲህ ለረኞች ዋ ለዘበላ እንግዲህ ለረኞችም ስጣቸው እዛ ረኞች አለው እንዴ እነሱ እንግዲህ እቺ እንዲያረጉት እንግዲህ እነሱስ ማናላችሁ ልክ ብለሃል አዎ እነሱም ይሻላል እኔ እኮ ትንሽ እኮ አደከም ሁሉ እኮ የማበላው እኮ በጣም ከዚህ ምን ወንድም ያደለ እንዴ ጓዲ ለሞ ላንተ ብለህ መስሚት ይችላል አይ እኔ ሁሉ እኮ ነው ማደክማ አንተ እንዴ ያው ሰው እንጂ አንተ አንደረበይ ስለሆንክ ያው ጨክንባለሁ እንዴ ጉልበተን ነው እንትን የምልህ ያፈር ለሚበለው ጉልበት ነው አይ እሱም ማለክ ነው አይ ሰው እንጂ ጓዲ እኔንስ እርዳይ ስለመች ትሰስትና ማፈር ለሚበለው ጉልበት ባይን ሳማ እንግዲህ ይችን እዛ ስጣቸው ጣፋጭ ነው በልልኝ ታቴን እሺ እግዚአብሔር ይስጥልን የሚሰራ ስራ ካለ ለታቴ የምታገዝ ጥራይ እሺ ባልነሳ እንግዲህ ይሄን ለረኞች ስጣቸው እነሱስ እንግዲህ አንዳንዴ እስኪ ታቴን እጅ አስቀምሳቸው አይ ባልነሳ እሺ እሺ ባል እንግዲህ እግዚአብሔር ይስጥልን በጣም እግዚአብሔር ይስጥልን ባልኝ አይ ንገራት እታተም እንግዲህ ወይ ደግሞ እንግዲህ የባለፈውን ወተት ዋ ራስ አያጣም ቁጭ አመጥሎ ወዘው ሀብየት ወቀላለሁ እሺ በልነሳ እንግዲህ በቃ እሺ በቅ ካልክ ወደዚያ እዚያ እዚያ ምዲዋለ ዋ እንገናኙ እንገናኛለን እዚያ እንገናኛለን ማታም በቅ በለቀራን እንጠጣለን ዋ እናወጋለን እሺ ይወዲያን እሷን መመይተውና ቅራሪ ሲባል ዋ አያንተ ባልነሳ እንግዲህ ቻው ንስራይ እሺ እሺ ሰላም አለ እንግዲህ ቻው ንሳበል